ካፒዮ ቁጥር 2 ደራሲ ሄነሪ ሻሪ ተርጓሚ ስንታየው ጫን ያለው አሰፋ ተራኪዎች ዳንኤል ሙሉነህና ሄሊና ሲሳይ ካፒዮ ቁጥር 2 የካፒዮ ቀጣይ የጀብድ ታሪክ እንዴት አላችሁ አድማጮች? በክፍል 23 ትረካችን ፓፒዮ ወደ ቬንዙዌላ እንደተመለሰ በሩን ዘግቶ ያገሩን ቋንቋ ራሱን ለያስተምር ጀምሮ ነበር። አላዛልቅ ቢለውና ቢያበሳጨው ስራ የሚያገኝለትን ወዳጅ ፍለጋ መጻፉን ወርውሮ ወጣ። እናም ከባለ ጋራጅ ወዳጆቹ ጋር ጥሩ ገቢ ያለው የጋራጅ ስራ እየሰራ በደስታ የኖረ ነው። እርግጥ ኋላ ላይ ያወቀው የጋራጁ የተሸፈነ ማንነት አሰናብቱኝ አስብሎት ነበር። ምክንያቱም ስራው የቬንዙዌላን መንግስት ለማጥቃት ያለመ ነበርና ስራው ለመፈንቅለ መንግስት የሚያግዝ ጋራጅ ሰራሽ ቦምብ መፈብረክ ነበርና የቬንዙዌላ መንግስት ደግሞ የፓፒዮ ባለውለታ ነው። እስር ቤት ያለ አያያዙ እንዲያምር ከማድረግ እስከ ማስለቀቅና እስከ ማስጠጋት ውለታ ውሎለታል። እናም ህሊናው ይህን መንግስት ይተናኮል ዘንድ አይፈቅድም። የጋራጁ ባለቤት ግን የዓላማቸው ተሳታፊ እንደማያደርጉትና አብሯቸው እንዲቆይ ብቻ ስለጠየቀው መቆየቱን መርጧል። ፓፒዮ ቁጥር 2 ክፍል 24 እንዲህ ይደመጣል። አንዳንዴ ህይወት ለኔ እንደ ረጅም ሳቅ ይሆንብኛል። ወደ ጋራጃችን ለጥገና ከመይመጡት የደንበኞቻችን መኪና ውስጥ በየቀዳሚው የተወሰኑ የሚያምሩ መኪኖችን ገና ተሰርተው አላለቁም ይላል ባለቤቶቹን እየመለሰን ለራሳችን አገልግሎት እናስቀምጣለን። እናም እነዚያን መኪኖች እየነዳናቸው ቀኑን ሙሉ ዋና ለመዋኘትና ደስ የሚሉ ጊዜያትን ለማሳለፍ በሚል አበባና የኮኮናት ዛፎች ወደ ተሰደሩበት ወደ አንዱ የባህር ዳርቻ ጋር እንሄዳለን። በርግጥ አንዳንዴ ባጋጣሚ ከመኪኖቹ ባለቤቶች ጋር ፊት ለፊት እንገጣጣማለን። ያኔ ገና ተሰርተው አላለቁም በሚል የመለስናቸው የመኪኖቹ ባለቤቶች ጋራጅ ውስጥ እየተሰሩ ነው ብለው የሚያስቧቸው መኪኖቻቸው በማያውቋቸው ሰዎች ተሞልተው ከውጪ ሲያገኙአቸው በንዴት ይጠፋሉ። እኛ ግን የመለማመጥ ያህል ቀስ ብለን እንዲያ ያደረግነው ለነሱ ደህንነት አስበን እንደሆነ ተጠግኖ አልቆ በደንብ መስራቱን ያላረጋገጥነውን መኪና ለደንበኞቻችን መመለስ ትክክል ነው ብለን እንደማናምንና በዚህም ምክንያት መኪኖቻቸውን ለሙከራ እየነዳን ይዘን እንደወጣን እንነግራቸዋለን። ይህ ዘዴያችን ይዘናቸው የሄድናቸው ሴቶች ልብ አቅልጥ ፈገግታ ተጨምሮበት ብዙ ጊዜ ሰርቶልናል። በሌላ በኩል ደግሞ አንዳንዴ አስቸጋሪ ሁኔታዎች ውስጥ የምንገባባቸው አጋጣሚዎች ነበሩ። ለምሳሌ አንዴ የስዊዘርላንድ አምባሳደር የመኪናቸው የነዳጅ ጋን የሆነ ቦታ ላይ ተሸንቁሮ ኖሮ ነዳጅ ያንጠባጠባ አስቸግሯቸው የተጎዳውን ክፍል እንድንበይድላቸው ብለው መኪናቸውን ወደ ጋራጅ ያመጡታል። እናም የነዳጁ ጋን ውስጥ የጎማ ቱቦ አስገብቼ በጥንቃቄ እየሳብ እስከ መጨረሻው እንጥፍጣፊ ድረስ ውስጡ የነበረው ነዳጅ እንዳላወጣሁትና ጋኑን ባዶ አደረኩት። ይሁንና ያንን ማድረጌ ለካ ብቻውን በቂ አልነበረም። ምክንያቱም መበየጃውን አስነስቼ የነዳጅ ጋኑ ላይ ያለውን ቀዳዳ ለመበየድ ቀረብ ስል የመበየጃው ዘንግ ጫፍ ላይ ያለው የእሳት ነበልባል በነካው ቅጽበት የነዳጅ ጋኑ ፈንድቶ መኪናውን በእሳት አያያዘው። የቻልነውን ብናደርግም መኪናውን በሳት ከመጠበስ ልናድነው አልቻልንም ነበር። እኔና ሌላኛው ወጣት በጥቁር ነዳጅና ጭስ መላ ሰውነታችን ተሸፍኖ
አካባቢው አልታየን ብሎ እየተደናበርን ባለንበትና ከሞት ለጥቂት እንዳመለጥን እየተረዳን በመጣንበት ቅጽበት ጎበዝ የተፈጠረውን ሁኔታ በተመለከተ ለሸሪኮቻችን ማሳወቅ የለብንም ትላላችሁ? የሚል የቢኤልን ረጋ ያለ ድምፅ ሰማሁት። ከዚያ አርማንዶ ጋር ሲደወል ስልኩን ያ ክሊሜንቴ የሚባለው ደነዞ እንዳነሳው፣ ክሊሜንቴ ባክ ለጋራጁ ኢንሹራንስ የገባችሁበትን ቁጥር ልትሰጠኝ ትችላለህ? ለምን አባታችሁ ነው ኢንሹራንሱን የፈለጋችሁት? ከዚያኛው በኩል ስድብ የተቀላቀለበት ምላሽ መጣ። ለምን ፈለጋችሁት ነው ያልከው? ምክንያቱም ለጥገና የመጣው የስዊዘርላንዱ አምባሳደር መኪና እየተሰራ ያለ በሳት ተያይዞ ስለተቃጠለ ነው። አሁን የቀረው የመኪናው አጽም ብቻ ነው። ከዚያ ከአምስት ደቂቃ በኋላ ክሊሜንቴ በንዴት ጦፎ እንዴት እያደረገው እየገሰገሰ እንደመጣ መገመት ትችላላችሁ። እጆቹን እያወናጨፈና እንደ እብድ እያደረገው ሲሮጥ የመጣበት ምክንያት ጋራዡ ምንም አይነት ኢንሹራንስ ስላልነበረው ነው። ከዚያ በኋላ ከብስጭቱ ትንሽ ቀዝቀዝ እንዲል ሶስት መለኪያ ደረቅ ውስኪና የሲሞን በውብ ፈገግታ የታጀበ መስተንግዶ አስፈልጎ ነበር። አርማንዶ የመጣው በሚቀጥለው ቀን ሲሆን እንደ ወትሮ ሁሉ ረጋ ያለ ነበር። ጉዳዩንም ያስተናገደው በዚያ ብስለት የተሞላበትና ደስ የሚል ስልቱ ነው። እንዲህ አይነት ነገሮች የሚከሰቱት ሥራ በሚሰሩ ሰዎች ላይ ብቻ ነው። የሆነ ሆኖ ካሁን በኋላ ስለደረሰው ነገር ማውራት አያስፈልገንም። ሁሉንም ነገር ከአምባሳደሩ ጋር ተነጋግሬ እኔ ፈታዋለሁ አለ። አምባሳደሩ ሌላ መኪና ተገዝቶ ተሰጣቸው። እንዲያም ሆኖ ከዚያ በኋላ በደንበኝነታቸው አልቀጠሉም። ያንን አጓጊና በማያቋርጥ እንቅስቃሴ የተሞላ ሕይወት እየኖርን እያለ ቀዝቅዞ የታሸገ የከብት ሥጋ ወደ ውጪ በመላክ በጣም ታዋቂ በሆነ በደቡብ አሜሪካ አገር ውስጥ ከዋና ከተማው ወጣ ብሎ ከመንገድ ዳር ባለ ትልቅ ዛፍ እግር ስር ተቀብሮ ስላለው ሀብቴ አልፎ አልፎ አስባለሁ። ጊዜው ደርሶ ያን ከመሬት ውስጥ ተቀምጦ የሚጠብቀኝን ጌጣጌጥ ሄጄ ለማምጣት ለአውሮፕላን የደርሶ መልስ ትኬትና ለአንዳንድ ወጪዎች የሚሆነኝን ገንዘብ ካሸሼ ገዳሜው እያስተረፍኩ አጠራቅም ነበር። እውነት ለመናገር በቀሌን ለመወጣት ከሞላ ጎደል የሚያበቃኝን ያህል ገንዘብ የሚያወጣ ሀብት እንዳለኝ ማወቄ ባህሬን ሙሉ ለሙሉ ቀይሮት ነበር። ምክንያቱም ከዚያ በኋላ ገንዘብ ስለማግኘት ተጨንቄ አላውቅም። በወቅቱ በዚያ የሦስቱ መስክቲየሮች የእንደ ልብ ሕይወት ውስጥ በማንኛውም ሰዓት በሙሉ ልቤ ዘልዬ ለመግባት ችግር አልነበረብኝም። በዚያ የዘፈቀደ ሕይወት ውስጥ በጣም ጠልቄ ከመግባት የተነሳ አንድ እሁድ ከሰዓት በኋላ ወደ 9 ሰዓት አካባቢ ካራካስ ከተማ ውስጥ ከሚገኙት አደባባዮች በአንዱ ላይ ባለው ፏፏቴ ውስጥ ገብተን ሁላችንም በሙታንቲያችን ብቻ ሆነን እየታጠብን ሳለ በሕዝብ መገኛ አደባባይ ላይ ሆን ብለው ራቁት በመሆን ነውረኛ ድርጊት ትፈጽማችኋል ተብለን ተያዝን። በዚህ ጊዜ ግን ቁም ነገረኛ ሆኖ ከተወረወርንበት እስር ቤት ያስፈታን ክሊሜንቴ ነበር። ያንን ውድ ንብረት አስይዞ ገንዘብ የሚያበድረውን ሱቅ ከዘረፍን ብዙ ወራት ስላለፉና ወሬው ተረስቶ ሊሆን ስለሚችል እዚያ አገር ተመልሼ ሄጄ ያንን ተቀብሮ የሚጠብቀኝን ሀብት ለማምጣት ብሞክር ችግር ሊኖረው አይችልም ብዬ ወሰንኩኝ። ስለዚህ ጓዶቼ ደህና ሁኑ እና ደግሞ ላሳያችሁኝ ደግነት ሁሉ አመሰግናለሁ ምናምን ብዬ ብዙ ማብራሪያ ሳልሰጥ ሸሪኮቼን ተሰናብቼ በጉጉት ወደ አውሮፕላን ማረፊያው ገሰገስኩ። ከጠዋቱ 12 ሰዓት ላይ ጌጣጌጦቹ የኔን መምጣት ወደሚጠብቁበት ሀገር ደረስኩ። እንደ ከዚህ በፊቱ መኪና ተከራይቼ እየነዳሁ 3 ሰዓት ላይ ጌጣጌጦቹን ቆፍሬ የቀበርኩበት አካባቢ ጋር ደረስኩ። ይሁንና ድልድዩን ተሻግሬ ቀና ስል ባየሁት ነገር ደንግጬ የመድኃኔዓለም ያለ ብዬ ደርቄ ቀረው።
ጌጣጌጦቹን ቀብሬ ከዚህ በሄድኩበትና በዚያ በተመለስኩበት ጊዜ መካከል ምን ተፈጠረ? የማየው እውነት ነው? ህልም? ወደ መጣሁበት ዞሬ ተመለከትኩ። ከዚያ በቆምኩበት እንዳለው አካባቢው ዙሪያውን ቃኘው። ያ የኔ ትልቅ ዛፍ ግን በአካባቢው አይታይም። ለነገሩ የኔ ዛፍ ብቻ ሳይሆን ሌሎች በመቶዎች የሚቆጠሩ መንገዱን ተከትለው የበቀሉ ዛፎችም ይሉ። በአካባቢው ያልፍ የነበረው መንገድ አሁን ሰፋ ተደርጎ ተሰርቷል። ድልድዩና ወደ ድልድዩ የሚወስደው መንገድ ራሱ ተቀይሯል። ከድልድዩ ላይ ሆኜ ከሞላ ጎደል ያ ትልቅ ዛፍ የነበረበትንና ለወራት በጉጉት ስጠብቀው የነበረው ያ ጌጣጌጦቼን የያዘ ትንሽ የብረት ሳጥን የተቀበረበትን ቦታ ለማወቅ ቻልኩ። ግን በቦታው ላይ ስደርስ ለምልክት እንኳን የቀረ አንዳች ነገር የለም። ግራ በመጋባትና በመደነቅ አፌን ከፍቼ ቀረው። ከዚያ ቀስ እያለ ህልም የሚመስለው ነገር እውነት መሆኑ እየተገለጠልኝ ሲመጣ ንዴቱ ጭንቅላቴ ላይ ወጥቶ እንደ እብድ አደረገኝ። በቆምኩበት ቦታ ላይ ያለውን አስፋልት ይሰማው ይመስል በጫማዬ ተረከዝ መቀጥቀጥ ያስኩ። ከቁጥጥር ውጪ በሚያደርግ ንዴት በመሞላቴ የሆነ የምሰባብረው ወይም የምመታው ነገር ፍለጋ ወዲያና ወዲህ እያልኩ አካባቢዬን ቃኘው። ላየው የቻልኩት ግን ሰፋ ተደርጎ በተሰራው አስፋልት ላይ የተቀባ ነጭ ቀለም ብቻ ነው። ቀለሙን በጫማዬ መምታትና መርገጥ አስፋልቱን ከስር መሰረቱ ያጠፋው ይመስል በጫማዬ እግሬ እስኪዝልና ጫማዬ እስኪጎዳ ድረስ ቀጠቀጥኩት። ቆይቶ እንደገና ወደ ድልድዩ ተመለስኩ። የኔ ዛፍ ከነበረበት ማዶ ከተቃራኒ አቅጣጫ የሚመጡ መኪኖች የሚሄዱበት ያኛው መንገድ አልተነካም። አንድ የገባኝ ነገር ቢኖር በዚህኛው በኩል ያለውን መንገድ አስፍቶ ለመስራት ከአንድ ሜትር በላይ መሬቱን ወደ ውስጥ እንደቆፈሩና ሳጥኔን ደግሞ የቀበርኩት ከዚያ ጥልቀት ባነሰ ስለሆነ እነዚያ ምስኪን ጌጣጌጦች ከመንገድ ሥራ ቁፋሮ ተርፈው በደህና ሊቆዩ እንደማይችሉ ነው። የድልድዩ አግዳሚ ብረት ላይ ተደግፌ ከታች ያለው ወንዝ ሲፈስ ለተወሰነ ጊዜ ስመለከት ቆየሁ። ከዚያ ቀስ በቀስ እየተረጋጋሁ መጣሁ። ይሁንና ሐሳቡ አሁንም ድረስ አእምሮዬ ውስጥ ይላወሳል። በቃ እኔ ሁሌም እንደዚህ ነው እንዴ ነገሮችን የማጣው? የምሰራቸው ሥራዎች ሁሉ መጨረሻቸው እንዲህ ከሆነ በቃ ተስፋ ቆርጬ ልተዋቸው እንዴ? አሁን እንግዲህ ምንድን ነው የማደርገው እያል ራሴን መጠየቅ ጀመርኩ። ጉልበቶቼ ሰውነቴን መሸከም አቅቷቸው ተብረከረኩኝ። ከዚያ ግን ራሴን እንደምንም ብዬ አጠንክሬ ፓፒዮ፣ ለመሆኑ በስተ መጨረሻ ከእስር ቤቶቹ ከማምለጥህና ነፃነትህን ከማወጅህ በፊት ስንት ጊዜ ያልተሳኩ ሙከራዎችን አድርገሃል? ለሰባት ወይም ለስምንት ጊዜያት ያህል ይሆናሉ አይደለም? ከእስር ቤት ውጪ ባለው ሕይወትህም የሚያጋጥምህ ነገር እንዲያ ነው። አንድ ባንኮ ትሸነፋለህ፣ ቆይተህ ግን ሌላ ውርርር ታሸንፋለህ። እውነትን የምትወዳት ከሆነ ሕይወትም እንዲያ ናት ብዬ ራሴን አጽናናው። መንገዶቹን በዚያ ፍጥነት በሚቀይር ሀገር ላይ ብዙም አልቆየሁም። ለዕድሜ ጠገብ ዛፎች ሳይቀር አክብሮት ስለሌለው የሰለጠነ ሀገር ሳስብ ያሳምመኛል። ደሞስ ሁሉንም መኪኖች ለማስተናገድ በቂ የነበረን መንገድ ለምን ማስፋት አስፈለጋቸው? ወደ ካራካስ ይዞኝ በሚመለስ አውሮፕላን ውስጥ ሆኜ ሰዎች ወደፊትን በመገንባትና በሚቀጥለው ወይም ከዚያ በኋላ ባለው ዓመት ምን እንደሚሰሩ መገመት እንደሚችሉ አድርገው ማሰባቸው በአጠቃላይ
የራሳቸውን እጣፈንታ ወሳኞች እነሱ እንደሆኑ አድርገው ማሰብ መቻላቸውን አስቤ ሳኩኝ። ፓፒ አልኩት ራሴን፣ ሰዎች የወደፊቱን በተመለከተ የሚሉት ነገር ሁሉ ዝም ብሎ ትርጉም የሌለው ነገር ነው። በጣም ምርጥ የሚባለው አሳቢ ሕይወቱን እሱ በፈለገው መንገድ ማደራጀት ይችላልው ያለ አለ የሚባል የብልሆች ብልህ በጣፈንታ ፊት ከንሸላሊት የተሻለ ወይም የበለጠ አይደለም። እርግጠኛ የሆነው ነገር ዛሬ ብቻ ነው። የቀሩት ሁሉ እውነትም ሚስጥራዊ ረቂቅና ከመረዳት አቅም በላይ የሆነው የእግዚአብሔር የእጅ ሥራ ወይም ስለምንነታቸው አጥርተን በደንብ የማናውቃቸው እድል፣ መከራ፣ ፍርቱና ወዘተ በሚባሉ ስሞች የሚጠሩ ናቸው አልኩኝ። በሕይወት ውስጥ የሚያስፈልገው ወይም ወሳኙ አንድ ነገር ብቻ ነው። ይኸውም ለሽንፈት ወይም ለውድቀት አሜን ብሎ እጅ አለመስጠትና ከእያንዳንዱ ሽንፈት ወይም ውድቀት በኋላ እንደገና ተነስቶ መጀመር ወይም መሞከር ነው። እኔም አሁን የማደርገው ያንን ነው። ሲሄድ መቼ እንደምመለስ አይታወቅም ብዬ ተናግሬ ደና ሁኑ ብዬ ተሰናብቼ ነበር የሄድኩት። ምክንያቱም እቅዴ የነበረው ያንን የዘረፍነውን ጌጣጌጥ ከደበቅኩበት አውጥቼ ከቬንዙዋላ በስተቀር ከሌሎች ሀገሮች ውስጥ ወደ አንዱ ሄጄ ጌጣጌጦቹ እንዳይለዩ ቅርጻቸውን ካስቀየርኩ በኋላ ሸጬ ወደ ስፔን መሄድ ነበር። ከስፔን ተነስቶ ወደ ፈረንሳይ ሹልክ ብሎ ገብቶ ለአቃቤ ሕጉና ለተባባሪዎቹ የእጃቸውን መስጠት ቀላል ይሆናል። ይሁንና ያ ሁሉ ቀርቶ ከሄድኩበት ተመልሼ የጋራዡ በር ላይ ቆሜ ሲያዩኝ ሦስቱ መስኪቲየሮች እንዴት ከልክ በላይ በደስታ እንደጮሁ መገመት ይቻላል። የኔን ተመልሶ መምጣት ምክንያት በማድረግ እራትና ኬክ የተዘጋጀ ሲሆን ዴዴ አበባ አምጥታ ጠረጴዛው ላይ አስቀመጠች። በራስ ሰዓት እንደገና ለታደሰው ጓደኝነታችን ጽዋችንን አነሳን። ከዚያ እንግዲህ ሕይወት በከፍተኛ ማርሽ እንደገና መንቀሳቀስ ጀመረች። ይሁንና አሁን ግን የቀበርኳቸውን ጌጣጌጦች ለአንዴና ለመጨረሻ ጊዜ እንዳጣው ከተረዳው በኋላ እንደ ቀድሞ በግዴለሽነት እንዳሻኝ ሕይወትን ማጣጣም አልችልም። ምንም እንኳ አቋሜን በግልጽ ቢያውቁም በየጊዜው በሚያደርጉት ነገር አርማንዶና ፒየር ግን ዝም ብለው ሊተውኝ እንዳልፈለጉና ምናልባት የሚያስቡትን መፈንቅለ መንግሥት በተመለከተ ለእኔ ያቀዱት ነገር እንዳለ በእርግጠኝነት ይሰማኝ ጀምሯል። ብዙ ጊዜ ፒየር ቤት ተገኝቼ አብሬያቸው መጠጥ እንድጠጣ ወይም ምግብ እንድበላ ይጠይቁኛል። ቤቱ በሄድኩ ቁጥር አሪፍ ምግብ ይቀርብልኛል። ቤቱ ውስጥ ግን ሁሌም ከተወሰኑ ሰዎች በስተቀር ማንም አይኖርም። ምግቦቹን የሚያበስለው ፒየር ሲሆን፣ ቪክቶር የሚባለው ታማኝ ሹፌሩ ደግሞ ያስተናግዳል። በጣም ብዙ ነገሮች ላይ ስናወራ እንቆይና ጨዋታችን ሄዶ ሄዶ በስተመጨረሻ ላይ ግን የሚጠናቀቀው በአንድ ርዕሰ ጉዳይ ነው። ይኸውም በጀነራል ኢሳያስ መዲና አንጋሪታ ዙሪያ ነው። እንደነሱ ትረካ ከሁሉም የቬንዙዌላ ፕሬዝዳንቶች በተለየ ጀነራል ኢሳያስ በጣም ነፃ እንደሆነ፣ በሱ ያስተዳደር ዘመን አንድም የፖለቲካ እስረኛ እንዳልነበረ፣ የተለየ ሐሳብ በማራመዱ የተከሰሰም ሆነ የተንገላታ ሰው እንደሌለ፣ ከሌሎች ሀገሮችና መንግሥታት ጋር ተቻችሎ አብሮ የመኖር ፖሊሲ ይከተል እንደነበረና በዛ ረገድ ሌላው ቢቀር ከሶቪየት ኅብረት ጋር ዲፕሎማሲያዊ ግንኙነት እስከ መጀመር እንደደረሰ፣
በጣም መልካምና ጨዋ ሰው እንደሆነ እንዲሁም ህይወትን ቀላል አድርጎ የሚያይ ሰው ስለሆነ ህዝቡ በዚህ ባህሪው ይወደው እንደነበርና እንደውም አንድ ቀን ማህል ካራካስ ባለው ኤልፓራይሶ ላይ በተከበረ በዓል እሱና ባለቤቱን በባህላዊው የወይፈን ግጥሚያ ስፖርት ላይ እንዳሸነፉ ማታዶሮች ያህል በድል አድራጊነት ስሜት ተሸክመው ሲያዟዙሯቸው እንደነበር ነው። ካንድ ረዳቱ ጋር ብቻ ሆኖ በካራካስ ጎዳናዎች ላይ ይዘዋወር ስለነበረውና ልክ እንደማንኛውም ተራ ሰው ፊልም ለማየት ሲኒማ ቤት ይገባ ስለነበረው ስለዚያ ድንቅ ጀነራል አርማንዶና ፒየር በተደጋጋሚ በመንገር ይህን ስብናውን ያወቀ ማንኛውም ቀና ሰው ሰውየውን ወደ ስልጣኑ ለመመለስ ምንም ነገር ከማድረግ ወደ ኋላ እንደማይል ከሞላ ጎደል አሳምነው ነበር። በተቃራኒው ደግሞ አሁን ስልጣን ላይ ያለው መንግስት ሰዎች ኢፍትሃዊ እንደሆኑና በአንድ የማህበረሰብ ክፍል ላይ ያነጣጠረ የበቀል አመለካከት እንዳላቸው አድርገው ጥቁር ምስል በአእምሮዬ ውስጥ እንዲቀረጽ አደረጉ። ፒየር የሱን ድንቅ ፕሬዝዳንት እንደውም የበለጠ እንደወደው ለማድረግ አርማንዶ እንደማንኛውም ሰው ከጀነራል ኢሳያስ ጋር በጣም ጥሩ ጊዜ እንዳሳለፈ ነገረኝ። በዚያ ላይ ደግሞ ከስር ቤት አምልጦ እንደመጣ ያወቀም ፕሬዝዳንት ኢሳያስ ፒየርን የቅርብ ጓደኛው ሁሉ እስከማድረግ ደርሷል። በሌላ በኩልም በተካሄደው አብዮት ፒየር የነበረውን ነገር ሁሉ እንዳጣ ተረድቻለሁ። ጀነራል ኢሳያስና በካራካስ ውስጥ የታወቁ ትልልቅ ሰዎች ብዙ ጊዜ እየሄዱ እራት የሚበሉበት ወይም ቁጭ ብለው እየተጫወቱ ጊዜያቸውን የሚያሳልፉበት የነበረው የፒየር የቅንጦት ምግብ ቤት የሆኑ ማንነታቸው ያልታወቁ በቀል አድራሾች እንዳልነበር አድርገውበታል። የሆነ ሆኖ በስተመጨረሻ ላይ ያው በኋላ ላይ ስተት እንደሆነ ብረዳም ከሞላ ጎደል በሐሳባቸው ስላሸነፉኝ በመፈንቅለ መንግስቱ ለመሳተፍ ማሰብ ጀመርኩ። ትንሽ ቆይቶ ማወላወሌ ሁሉ ሙሉ ለሙሉ ጠፋ። ያው እንግዲህ እዚህ ላይ ሐቁን መናገር አለብኝ። በርግጥ ሐሳባቸው እንደፈረየ ተቀበልኩት። በተለይ የበቀል እቅዴን ተግባራዊ ለማድረግ የሚያስፈልገኝን ገንዘብና ሌሎች ነገሮችን ሊሰጡኝ ቃል ከገቡልኝ በኋላ ነው። በዚህ አይነት መንገድ ነው እንግዲህ አንድ ቀን ምሽት ፒየር የኮሎኔል እኔ የሻምበል ማዕረግ ምልክት ያለባቸው የወታደር የደንብ ልብሶችን ለብሰን ከበላይ የሚሰጠንን ትዕዛዝ ተከትለን ወደ ተግባር ለመግባት ዝግጁ ሆነን እሱ ቤት ውስጥ ተቀምጠን እየተጠባበቅን የነበረው። ይሁንና ነገሩ በመጥፎ ሁኔታ ተጀመረ። አንዱ ሌላውን ለይቶ እንዲያውቅ በሚል ሲቪል የመፈንቅለ መንግስቱ ሴረኞች ክንዳቸው ላይ ትንሽ አረንጓዴ ጨርቅ እንዲያስሩና የይለፍ ቃሉ ደግሞ አራጓ የሚል እንዲሆን ተወስኖ ነበር። አራጓ በሰሜን ማዕከላዊ የቬንዙዋላ ክፍል ውስጥ የሚገኝ ግዛት ስም ነው። ከሌሊቱ 8 ሰዓት ላይ ቀደም ብሎ ከተወሰነው ካንዱ የጥቃት ማድረሻ ቦታ ላይ እንድንገኝ ይጠበቅብን ነበር። ይሁንና የዚያን ቀን ከምሽቱ 5 ሰዓት ላይ በካራካስ ውስጥ ብቻውን በቀረው በፈረስ የሚጎተት አንድ ጋሪ ላይ ሆነው አራት ሰዎች ወደ ፒየር ቤት መጡ። አራቱም ጥንብዝ ብለው ከመስከራቸውም በላይ ላንቃቸው እስኪቀደድ ድረስ በጊታር ታጅበው እየዘፈኑ ነበር። እነሱን የያዘው ጋሪ ከፒየር ቤት ፊት ለፊት ደርሶ ቆሞ የሚዘፍኑትን ዘፈን በጽሞና ስሰማ ግጥሙ ሁሉ ስለ ዛሬው ማታ መፈንቅለ መንግስት ምንም መደባበቅ በሌለበት ሁኔታ በግልጽ ፍንጭ በሚሰጡ ስንኞች የተሞላ መሆኑን ሳውቅ በድንጋጤ ባለሁበት ክውብ እየቀረው ይባስ ብሎ ከአራቱ አንዱ የፒየርን ስም ጠርቶ ሲያበቃ ጮክ ብሎ ሀገራችን ላይ ሰፍኖ የቆየው መጥፎ ቅዠት
ለመጨረሻ ጊዜ ዛሬ ማታ ያበቃል። ጀግንነትና ክብር አሚጎ፣ አባታችን ኢሳያስ መዲና ወደ ስልጣኑ ይመለሳል አለ። የመድኃኔዓለም ያለ የተዋጣለት ድድብናና ቂልነት ከዚህ በላይ ከየትም ሊመጣ አይችልም። ይህንን ሁኔታ አንዱ አሾክ ሸዋኪ ለፖሊሶች ከተናገረ በጣም ባጭር ጊዜ ውስጥ ያለንበት ጋር ደርሰው በራችንን ሊያንኳኩ ይችላሉ። የማየውና የምሰማው ነገር ሁሉ እንደ እብድ አደረገኝ። ለዚህ ደግሞ ከበቂ በላይ ምክንያት ነበረኝ። ፓፒዮ አማራጭ በማጣቱ በጭራሽ አልተባበርም ያለውን ተግባር ሊተገብር ተገደደ። ለአመታት ሲያልመው የነበረውን ውድ ሀብት ለዘላለሙ ማጣቱን እያንገሸገሸው አመነ። ለበቀሉ ስለሚተባበሩት እሱም እየተባበረ ይመስላል። ሊጀምሩት ያሰቡት ቀን ግን የተፈጠረ ነገር አለ። ምላሹን ወደ ቀጣይ ክፍል እናሻገር። ፓፒዮ ቁጥር 2 ክፍል 25 ይቀጥላል። ስለነበረን ጊዜ በጣም እናመሰግናለን አድማጮቻችን። ሰላም በያላችሁበት። ፓፒዮ ቁጥር 2 ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያሉ አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2 የፓፒዮ ቀጣይ የጀብድ ታሪክ።